ጤና ይስጥልኝ ተመልካቾቼ፣ ዛሬ ጀላችሁ የቀረብኩት ለቁርስና ለመክሰስም የሚሆን በድንች የተሰራ የቁርስ አይነት ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሉን መልእክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ድንቾቹን ልጬ ከትፌና ጥቤ እቀቅ ያበስላቸዋለሁ። የበሰለውን ድንች ሰፋና ጎርጎድ ባለ ሳህን ውስጥ አድርጓለሁ። ድንቹ ቀዝቀዝ እንዲልልኝ በድንች መጨፍለቂያ ጨፍለቅ ጨፍለቅ አድርጌ ቀዝቀዝ እስኪል ድረስ እጠብቀዋለሁ። ለድንቹ ማጣፈጫ ሰላንችሮና የባሮ ሽንኩርት አዘጋጅቻለሁ። ድቅቅ አድርጌ ከትፋቸዋለሁ። የምጠቀመው ቅመም በውስጡ ሽንኩርት፣ ነጭ ሽንኩርትና የተለያዩ ቅመሞች አሉበት። ፍራሹን ሽንኩርትና ነጭ ሽንኩርት ድቅቅ አድርገን ከትፈን ማስገባትም እንችላለን። ለድንቹ ማጣፈጫ የምጠቀመው 2 እንቁላል፣ ከትፍ ያዘጋጀዋቸውን ሰላንችሮና የባሮ ሽንኩርት፣ የተቀላቀለውን ቅመም፣ ከሙን፣ ጨውና ዱቄት ናቸው። ድንቹ ቀዝቀዟል። 2ቱን እንቁላል እየሰበርኩ አደርግበት አቀላቅላቸዋለሁ። ድንቹ ሳይቀዘቅዝ እንቁላሉን ካደረግንበት እንቁላሉን ስለሚያበስልብን ድንቹ በደንብ መቀዝቀዙን እርግጠኛ መሆን አለብን። እንቁላሎቹን እንደዚህ በደንብ ካዋሃድናቸው በኋላ ከተቀላቀለው ቅመም 1 የሾርባ ማንኪያ፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ከሙንና ከትፍ ያዘጋጀዋቸውን ሰላንችሮንና የባሮ ሽንኩርቱን አስገባና አቀላቅላቸዋለሁ። ሳህኑ ላይ 1 ኩባያ የዳቦ ዱቄት አድርጌያለሁ። 1 የሻይ ማንኪያ ከተቀላቀለው ቅመም አድርግና አዋህዳቸዋለሁ። ቅመሞቹንም ባላችሁ ወይም በመርጫችሁ የቅመም አይነት መስራት ይቻላል። እጄ ላይ ዘይት አድርጌያለሁ እንዳይጣበቅብኝ። ከአዘጋጀሁት የድንች ውህድ እየቆነጠርኩና ክብ ቅርጽ እየሰጠው በዱቄቱ ሙሉ ለሙሉ ሸፍነዋለሁ። የድንች ውህዱን ክብ አድርጌ ቅርጽ ሰጥቼ አስተካክዬ ጨርሻለሁ። ወደ መጥበሱ ሄዳለሁ። በመጥበሻው ላይ ዘይት አድርጌያለሁ። ዘይቱ ሲግል ያዘጋጀሁትን አንድ ባንድ እያስገባው እጠብሳቸዋለሁ። የቀረ ዘይት ካለ እንዲወጣና እስኪ ቀዘቅዝ ድረስ በዚህ መልኩ አስቀምጨዋለሁ። በመጨረሻም ይሄን ይመስላል። ለማባያ ከቻፕን ያደረኩት በሃት ሶስም መመገብ እንችላለን። ሰርታችሁ ሞክሩት። ቆንጆ ቁርስ ነው። ትወዱታላችሁ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።